كانت وتي ليلى أمس ميستو تشالوني كنسكا هون ديرس أنا وكش لينيم أنت أها اللي هو لاتشو جيبي يا برا لجنات سلام نو سلام نو لينا أتعود هذا مطعم إيش أتعود هذا هلو أنت ترجمك من دونه أري على سبك تنات تساسبي لا من زي تعمل على سرعتين يا تكتري ما يا وين كده نزو نازيش جرم تتعلم لا What's wrong with you? አገኛት ባክሷንም ተበለው አንተ ነው እሺ አየ ቁም የቁጭት ያልኩን ፈጽማና ፈጽም እሺ ሱሪ ማን አለ እና ፈጥሮ ደረልሽ ነው ሰላም ነው እንዴት ነሽ አቤት ችግር አለ አይ ያው ተመችተሽ ነው እንደውቅ ቅዱስ ባላ ቅዱስ ነኝ ስምህን ቄስ ይጥራው ወገኛ ያው ተማሪ ነሽ ሰራተኛ ምንስ ባሆን ምን አገባ ድንጋይ ራስ ፈጦ አልገባኝ እንዲ ብላችሁ ከሆነ መጀመሩት ጭራሽ ታክሲ ውስጥም ተጀመረ ለከፋ መሆኑ ነው ምንድነው ሄላ እናገራለሁ እሺ ምን ችግር አለ አረ አረ እናት እንደስኩ አይደለም እኔ እኮ በጸባይ ነው ኮንትን አልኩሽ አይደል እንዴ ምን ችግር አለ ያው ለጫዋለው እጨሰማኛ ጫዋለው ደፈረኝ ነው ማለት ደፈረኝ ነው ማለት ኦ ለባ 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 አቺ አቺ ጅጅለሽ እንዴ አረ እኔ ምንም አላረኩ ተባለኝ ምንም አላረኩ ምንም አላረኩ She saw me in my Berri berri Emi saa salafi Antan arsata hama Alam berri nina Alam berri nina Alam berri nina Si tatu, si jafiru, si znanu, si sakru Yo ledu tilic maan nalut Bazalut Ata bazalut, abit Bato Kufran tiktokaroj Zari erati mgabza chukuni hona allo Takatalu ማለት ከታ ጠብቁኝ ጠብቁኝ እዚህ መጣለሁ እሺ እሺ አው ምን ተቀመጥ እሺ እንደነው እሺ ምን ተቀመጥ ምን አነሰ ዛሬ መጣሁት የደረስኩበትን ልነግራችሁ ነው ፍቅረኛዬ ኢሉሚናቲ ነች ባለፈው አዲስ ሱፍ ለበስኩና ጠርቺ ማርያ አልኳት አቤት አለች ይሄንስ እንዴት ነው ልብሱ አምሮብኛል ወይ ስለት በጣም ያምራል አለች አልኳት በጣም ያምራል አለች ምልክቱ ማለት ምልክቱ እንዴ አልኩኝና ወሰድኩና በጭ አደረኩት ሳረቀው ደግመቹ ምልክቱ ምልክቱ ብዬ ለመታትስ ዞርስ የጎርቤት ልጅ እንዴ ብሎ ማቀዳደኝ እንዴ አለ ምን ይያረገ ነው ይሄ ጉጣታን ስጪ እሱን ሳሯሩጦ አንዴ ቶንጂ ያሉት የመናጁ ደግሞ መረጋው ታያጭ ያበራሽን መላጣ ያየ በሳት አይጫውትም በእንግሊዝኛ you see head desert of EBS squad don't get in the fire ምክርና ቡጢ ለተጨው ቀላል ነው በእንግሊዝኛ motivational speech and the boxing is it too man yasol bro zone makamachawon tamamno gabay yotal bengilzenya the elephant markato sarona yelling confidence kwegin ante lemin erasin nuru menora jember baka balebeta handi motalich adelle baka erasin nuru jember lela so tawuk እንዴ ለምንድነው በሞተ ሰው ራስን የምትጎደው? እሷ እኮ አንዴ ሞታለች። ያልሞከርኩ ይመስላል? ብዙ ሰዎች እንደተወቁ ሞከር። ራሴን ህይወት ለመምራት ሞከርኩ። ግን እሷ መንፈስ ላስቀምጠኝ አልቻለም። እሷ እኮ ብትሞትም በመንፈስ ከኔ ጋር ነች። አዎ ነች። ቆይ ግን አንቺ ሰውዬው ምን አርግ ነው የምትይው? ከኔ ሌላ ወደዋል።
እናትዬ ምንድን ነው የምሰራሽ? ዝም ብለህ ለቀም ለቀም አድርገው። ምኑን ነው የምለቅመው? ቀማሉን ነው? አንተ ክፍታ፣ ዝም ብለህ አፍን ዘግተህ ስራን ስራ። እኔ የምልሽ የሄሩትን ጉድ ሰማሽ እንዴ? ሄሩት የቷ? ሄሩት ናታ፣ የኔ ጎረቤት። እንዴ ምን ሆነሽ ደግሞ? እሷ እባክሽ ከስራ ስገባ ባሏ ከ18 ሴቶች ጋር ተኝቶ አላገኘችው? እንዲ አይነት ቅሌትማ አይተንም አናውቅም። እኔ አላምንሽም። አረ እንዳታኛት በእናትሽ። እንዴ አንቺ አይደብርሽም እንዴ? እዚህ ሰፈር አሁን እንኳን 18 ሰው የሚያስተኛ አልጋ፣ 18 ሰው ሊተኛበት የሚችል መሬት ያለው ሰው አለ? አረ በልኩ እንቀደድ። ምን ሆነሽ? ምን አገባህ? እኔ እና እሷ በተቀደር ነው አንተ። እኔ እውነቱን ነው የተናገርኩት። አንቺ ደግሞ ኃጢአት ውስጥ እየከተትሽ ነው። ደግሞ እኔ ምን አረግኩ? ደግሞ ምን ሆንክ ደግሞ? እንዲህ ቀማሉ ቱና ቱት ሲኔ ላይ የተደገመ የዘር ጭፍጨፋ እየደረሰብኝ ነው እያለች ነው። ምን ነው አንተ ግን ስደቡኛልክ? በጣም ስደቡኛልክ እኮ አልታወቀህም። እና አንቺ ጋር ምን አዲስ ነገር አለ? እቺ ስለ አስካሊስ ሰምተሻል አይደል? አስካሊስ ደግሞ ምን ሆነ? አመጣው ለልጃቸውን አስሮ ለልጆቿ እንዲህ እንዲያስመርምረው የባሏ እንጂ ራሷ እንዳልሆነ አወቀች። እኔ አላምነሽም። አረ አንቺም እንዳታምኛት በእናትሽ። አንቺ እንዴት ነው አመጣው ለልጅቹ ልጅ ራሷ የማይሆነው? አረ በእናትሽ ይደብርሽ፣ በልኩ እንቀደድ። ራሷ አመጣው ልዳ እንዴት ነው የራሷ ልጅ የማይሆነው? አረ እዚህ ስትገቡ ምንድን ነው የምታወሩት? የባሏ ነው የእሷ አይደለም? አመጣው ለልጅቹ ግን እሷ ነች። አረ አረ እንቀደድ። አንተ ምን አገባህ? እውነቷን ነው ክፍታፍ። አንተ ምን አገባህ ክፍት? እንደመጣላ አታውራ። አንቺ በጣም እየተሳደብሽ እኮ ነው። ይታወቅሻል? አዎ ይታወቀኛል። ገና ሰድባለሁ፣ ገና ጨምርልሃለሁ። ምናባን ለምታመጣ እናያለን። ምንም አታመጣምሽ። ኧረ ሴትዮዋ ልላጫት ነው። ገና አንቺንም እላጭሻለሁ። ጠብቅሽ።